ባለፈው ለታ ስለ AI ስናወራ ምን አይነት AI መጠቀም እንዳለባችሁ ስፔሻሊ ደግሞ ጀሚናይ ወይንስ ChatGPT የሚለውን አውርተንበት ነበር ኢንክሉዲንግ ምን አይነት AI መጠቀም እንዳለባችሁ ስራችሁ ላይ ሲመጣ በዛሬ ቪዲዮ ላይ ደግሞ ስራችሁ ላይ AIን የምትጠቀሙ ከሆነ አብዛኞቻችሁን ያስበላችሁ ያለ ትልቅ ጥፋት እነግራችኋለሁ። ዛሬ ስለ AI do's and don'ts በረንብ እናወራ። የመጀመሪያው ቀጥታ የተጻፈላችሁ ነገር ኮፒ ፔስት አታድርጉት። እኛ ሰዎች በተለይ ደግሞ አለቃዎች አንዳንድ ጊዜ ደግሞ ማኔጀር ላይ ስፔሻሉ ሰዎች ብዙ ጊዜ ሰው AIን ተጠቅሞ ሲጽፍና በራሱ ሲጽፍ ሁለቱን መለየት እንችላለን። look I'm not saying AIን እስከናካታ ተጠቀሙ እያልኩኝ አይደለም። ተጠቀሙ፣ ግን ስትጠቀሙ ኮፒ ፔስት አታድርጉ። ኢንስቴድ የተጻፈላችሁ ነገር ድጋሚ አሰስ አድርጋችሁ የራሳችሁ ድምጽ መሆኑን ማሳየት አለባችሁ። እነዚህ ቴክስቶች AI መሆናቸውን የምናቀበት ሁለት አይነት መንገድ አለ። well personally ከጠይቃችሁን ብዙ አይነት መንገድ አለ፣ ግን እኔ ሁለቱን ልንገራችሁ። የመጀመሪያው ሎንግ ዳሽ ነው። AI anytime ነገር ሲጽፉለት like kind of የሰውን አይነት ካራክተር ለማምጣት ሲል ሎንግ ዳሽን ይጠቀማል። ይሄኛው ላይክ ለስፒቹ ስለሚጠቅመው ነው። ግን እናንተ ሎንግ ዳሽን ኮፒ ፔስት አታርጉ። ኢቭን ዶ ኮፒ ፔስት ማድረግ አለባችሁ ሎንግ ዳሽን በሰሚኮለን ወይም ደግሞ በኮማ ሪፕሌስ ማድረግ አለባችሁ። ሁለተኛው ደግሞ አይደለም AI መጠቀማችሁ ይቅርና የትኛውን AI እንኳን እንደተጠቀማችሁ ማወቅ እንችላለን። at least I should say እኔ ማወቅ እችላለሁ and let me tell you እንዴት እንደማውቅ። ChatGPTን ከተጠቀማችሁ በምን አውቃለሁ? ChatGPT ኦቨር ኤክስፕሌን ያደርጋል። ስለዚህ የሆነ ኢሜል ለመላክ አስባችሁ or የሆነ ፕሮፖዛል whatever የሆነ ነገር ከጻፋችሁ በኋላ አንድን ነገር ቀጥታ ወደ ገደለው ሳይሆን ነገር ግን ኦቨር ኤክስፕሌን የሚያደርግ ከሆነ ይሄ ChatGPT ነው by default። ስለዚህ ይሄ ነገር ከምን ተጻፋችሁት ይታወቃል። ሌላኛው ደግሞ ጀሚናይ የምትጠቀሙ ከሆነ now ጀሚናይን እንዴት ነው የምለየው? ምክንያቱም ምንም አይነት የሆነ humanized የሆነ ነገር የለውም። instead it's fact እና it's data የሚያወራው ነገር kind of በሰውኛ impossible የሆኑ ቃላቶችን ወይም ደግሞ ቁጥሮችን ሲናገር ይሄ ነገር ቴክኒካሊ ከጀሚናይ እንደመጣ ይታወቃል ማለት ነው። እኔ ፐርሰናሊ በጣም ብዙ መንገዶች አሉ ሰዎች AI ነው የተጠቀሙት ወይንስ አይደለም የሚለው እኔ ላይም አንዱ ክህሎት እንዲኖረኝ የምፈልገው ነገር የሰውን ቋንቋና የAIን ቋንቋ መለየት መቻል ነው። እዚህ ላይ በጣም ጥሩ ፕራክቲስ አለኝ። like ሌላ AIን ተጠቅሜ ይሄ ነገር AI ነው የጻፈው ወይንስ ሰው ነው የጻፈው ማለት አይጠበቅብኝም። እነዚህ ሁለት ነገሮች እንዳይነቃባችሁ ቶሎ ብላችሁ ማስተካከል አለባችሁ። ሁለተኛው ደግሞ ማስተካከል ያለባችሁ ፕሮሞት ላይ ሲመጣ ነው። ከዚህ በፊት የሰራሁት ቪዲዮ ላይ እንግዲህ AIን ስትጠቀሙ ስትጠይቁ ኢቭን ባካችሁ ተጠንቀቁ ብለን ነበር አይደል? ስለ ፕሮሞት ስናወራ። ስለዚህ የምትፈልጉትን ነገር ከAI ጭምቅ ያለ ነገር ማውጣት ከፈለጋችሁ አጠያየቃችሁን ማስተካከል አለባችሁ። ስለዚህ ጥያቄያችሁ ላይ ምን ነገሮችን ማስተካከል እንዳለባችሁ ልንገራችሁ። የመጀመሪያው ኮንቴክስት መስጠት ነው። ማለትም ለምሳሌ ከመሬት ተነስታችሁ ይሄ ነገር አድርግልኝ፣ ይሄ ነገር ስራልኝ ከማለታችሁ በፊት ትንሽ የሆነ ባክግራውንድ ኮንቴክስት መስጠት አለባችሁ። ለምሳሌ ስራውን ለምንድን ነው የፈለጋችሁት? ስራው ማንን ነው ታርጌት እያደረገ ያለው? ስራው ደግሞ ምን እንዲመስል ትፈልጋላችሁ? ቢያንስ 3 ላይን የሆነ ጥያቄዎችን መጻፍ አለባችሁ። ኢንስቴድ ይሄን ነገር ጻፍልኝ ከምትሉ ይልቅ ማለት ነው። ዶሞሪ ከዚህ ቀጥሎ አንድ ኤግዛምፕል ስለማሳያችሁ ከምሳሌው ጋር እናየዋለን። ሁለተኛው ደግሞ ማድረግ ያለባችሁ AIን ፖዚሽን ስጡት። ምን ማለት ነው? ለምሳሌ ማርኬቲንግ ላይ የምትሰሩ ሰዎች ካላችሁና የሆነ ማርኬቲንግ ስትራቴጂ ከፈለጋችሁ ማለት ያለባችሁ ምንድነው? act as a marketing analyst ወይም ደግሞ act as a marketing strategist okay or ደግሞ ስራችሁ ምንም አይነት ፖዚሽን ሊሆን ይችላል። AI በእናንተ ቦታ ቢሆን ምን ነገሮችን ማሰብ አለበት የሚለው ነገር መስጠት አለባችሁ። ቅድም እንደነገርኳችሁ ከመሬት ተነስታችሁ ይሄን ነገር አድርግ ከምትሉት ይልቅ act as a manager, act as a strategist, act as a content creator, act as a I don't know video editor ምናምን ገብታችኋል። like ፖዚሽኑን ስጡት። exactly ከምን ፖዚሽን ተነስቶ ማሰብ እንዳለበት እንዲያውቅ ማለት ነው። ሶስተኛው ደግሞ እባካችሁ ለAI ኢንስትራክሽን ስጡት። ምን ማለት ነው? exactly ምን እንዲያደርግ ነው የፈለጋችሁት? አንዳንድ ጊዜ ሰመራይዝ እንዲያደርግልን እንፈልጋለን፣ አንዳንድ ጊዜ ደግሞ አናላይዝ እንዲያደርግልን፣ አንዳንድ ጊዜ ደግሞ ክሬት እንዲያደርግልን፣ አንዳንዴ ደግሞ የሆነ ነገርን ከሆነ ነገር ኮምፔር እንዲያደርግልን። the moment ጥያቄን ስትጠይቁት ይሄን ነገር ሰመራይዝ አድርግልኝ or ደግሞ ይሄን ነገር አናላይዝ አድርግልኝ፣ እንደዚህ አድርግልኝ ስትሉት exactly ምን እየሰራ እንደሆነ ያውቃል ማለት ነው። እነዚህ 3 ነገሮች አንድ ላይ እንዴት በኤግዛምፕል ደግሞ እንደምታስቀምጧቸው ልንገራችሁ። የመጀመሪያው ባር ኤግዛምፕል tell me about marketing። አሁን እዚህን ጊዜ AI ምኑን ከምኑ እንዲላችሁ ነው የምትፈልጉት? ኢንፋክት ሹር እኮ ሊነግራችሁ ይችላል፣ ግን ኤግዛክትሊ የምትፈልጉትን መልስ አይሰጣችሁም። ኢንስቴድ እንደዚህ ብላችሁ ጠይቁ። act as a content market expert, write 300 word blog posts about the importance of SEO for a small e-commerce business, use a friendly tone and include 3 key tips in a bulleted list.
ናው ይሄኛው ቅድም እንደነገርኳችሁ ኮንቴክስት ሰጣችሁታል አክት አስ አ ኮንቴንት ማርኬቲንግ ስትራቴጂስት ብላችሁታል and lastly exactly ምን ክሬት ማድረግ እንዳለበትም ነግራችሁታል ማለት ነው this is the perfect prompt ሶስተኛው ደግሞ ማድረግ ያለባችሁ በኤአይ ላይ የምትሰሩ ከሆነ እባካችሁ ስራችሁን ከመላካችሁ በፊት አንድ ጊዜ ቆም ብላችሁ አናላይዝ አድርጉ because አብዛኞቻችሁ ኬርለስ ናችሁ in fact ቅድም እንደነገርኳችሁ እኔ እንኳን ኢሜል ሰው ሲልክልኝ the moment long dash inside the moment AI እንደጻፈው ሴንስ ሳረግ I'm not interested አላነበውም ለምን ምክንያቱም እዛ ውስጥ ኤአይውን ነው እንጂ መመለከተው የሰውን ኢንቴንሽን አላገኘውም and not to mention AI of course አሳማምሮ ይልክላችኋል ግን ኢሜሉ ላይ ፕሮሚስ ያደረጋችሁትን ነገር ዲሊቨር ማድረግ አትችሉም ለምን ያንን እናንተ አልጻፋችሁትማ ኢንቴንሽኑ ከናንተ አልመጣማ ስለዚህ ባካችሁ ምንም አይነት ኢሜል ሊሆን ይችላል ወረቀት ሊሆን ይችላል ፕሮፖዛል ሊሆን ይችላል whatever ከኤአይ ጋር አንድ ላይ ከሰራችሁ በኋላ አንድ ጊዜ ቆም ብላችሁ ሪፍሌክት ማድረግ አለባችሁ and then እነዚህን ጥያቄዎችን ጠይቁ የመጀመሪያው ኤግዛክትሊ የምፈልገውን ነገር ለኤአዩ ሮል ሰጥቻለሁ ወይ ያ ማለት አክት አስ ያልነው ቅድም ማለት ነው ላይክ እንደምን እንደ ማናጀር እንደ ሴክሬታሪ እንደ ኤክስፐርት እንደምን ሁለተኛ ደግሞ ዲሊቨር ማድረግ የፈለኩትን ጎል ክላሪፋይ አድርጌያለሁ ወይ እዛው ፖስት ውስጥ ኤግዛክትሊ ምን መናገር እንዳለባችሁ በስነ ስርዓት ተቀምጧል ወይ and then ከእናንተ ጋር ማች ማድረጉንም ቼክ አድርጉ ምክንያቱም at the end of the day ይሄንን ወረቀት የሚቀበል ሰው ስለ ኤአይ አይደለም ጉዳዩ ከናንተ ጋር ስለሆነ ሶ እናንተን ነው ማየት የሚፈልገው instead of AI ሶስተኛ ቅድም እንደነገርኳችሁ አስፈላጊ የሆኑ ባክግራውንድ እና ኮንቴክስቶችን ኢንክሉድ መሆን አለባችሁ ምክንያቱም ወደ ገደለው ዝም ብላችሁ አትግቡ ማብራራት አለባችሁ ኤክስፕሌን ማድረግ አለባችሁ ኢቭን ኢሜል ላይ እንኳን ሲመጣ ቀጥሎ እያንዳንዱ ኢንፎርሜሽን መቀመጡ ብቻ ሳይሆን እናንተ ኤግዛክትሊ ዲሊቨር የምታደርጓቸው ነገሮችን መቀመጡን ቼክ አድርጉት without እንደነገርኳችሁ AI ሳይል እንዲሁም ደግሞ ያው አንዳንድ ቃላቶች ላይም እናንተ የማትጠቀሙትን ተላልቅ ከባባድ ወርዲንግ ከተጠቀመ እሱንም እንደዚሁ ቼክ ማድረግ አለባችሁ ማለት ነው ሶ again እባካችሁ ይሄ እያስበላችሁ ነው ስላችሁ የምን ፕሮፌሽናል ነው የሚያስመስላችሁ at least የተጻፈውን ነገር ፖሊሽ ማድረግ አለባችሁ ዝም ብላችሁ ኮፒ ፔስት አድርጋችሁ አትላኩ ስለ AI ይሄንን ካልን ዘንዳ እናንተ ደግሞ ያላችሁን ጥያቄ ለምን ነው የምሬ ነው I truly appreciate AI ላይ በተለይ እንደዚህ አይነት ኢንትረስት እንዳለ አላወኩም ነበር ብዙ ማውራት ስለምፈልግ ማለት ነው በሚቀጥለው ሌላ AI ቱሎችን እንደዚህ ኮምፔር ኤንድ ኮንትራስት እናደርጋለን let me know in the comment section እናንተ ጋር ምን አይነት ጥያቄ ካለ and last message ደግሞ ምንድነው እባካችሁ AI እውነት ነው ስራን አቅሎናል ያ ማለት ግን ሰነፉኑ ማለት አይደለም ስቲል ስራው ከናንተ ይጠበቃል አለበለዚያማ እናንተ እንደማታስፈልጉ ደጋግማችሁ ለአለቃችሁ እየተናገራችሁ ነው ምክንያቱም if copy paste የሚደረግልኝ ከሆነ እኔ ኤአይን አልጠይቅም እንዴ like እናንተ ለምን ሃይር አድርጋለሁ okay so next time they don't do this all right so if you like this video let me know in the comment section thank you so much ስላያችሁ በሚቀጥለው ቪዲዮ እንገናኛለን